ያው ይዋሃድ በሚለው ሐሳብ ላይ በአጋር ድርጅቶችን በመሪህ ደረጃ ተወያይተው የሚፈልጉትን ቀይረው የማስተካከል እድልን የሚሰጥ መሆን ነበርበት። ሲገቡ በምን ሁኔታ ነው የሚገቡ የሚለውን ነገር የድርድር አቅም ይኖራቸዋል። ያን ጠረጴዛው ላይ ይቀርባል፣ ታየዋለህ፣ ስትወጣ እዛው ጥለው ትሄዳለህ። አይዞ መውጣት ክልክል ነው? ክልክል ነው። ባሉ መዋቅር ውስጥ ደግሞ አጋር ድርጅቶች አሁንም ድምፅ የላቸውም ኢህአዴግ ውስጥ። እና ከዚህ በፊት ያለው እንግዲህ ብዙ ፕሬዝዳንቶች ተቀይረዋል። እያንዳንዱ ሲመጣም የመጣው ከዚሁ ከማዕከሉ ነው፣ ሲባረርም ከማዕከሉ ነው። ስጋቱ ያለው የደረሰው እንትን ነው። መንግስት በተለይ ከዚህ በፊት ባደረጋቸው ድርጊቶች በተቋም እና በመንግስት ላይ ያለው ትረስት በጣም ሞቷል። እዚህ በኩል የተካተቱ ነገሮች ሚስጥራዊ መሆን ነበረባቸው፣ ምናልባት ኢህአዴግ ለዚህ ነው ሚስጥራዊ ያደረጋቸው ብለው የሚሉት አለ። ሶማሌ ክልል ትልቅ መሆኑ፣ ሰፊ መሆኑ፣ በጣም ሰፊ ሪሶርስ መኖሩ ብቻ አይደለም፣ ስትራቴጂካሊ ፖዚሽን የሆነ ክልል ከኢህአዴግ ጋር በመወያየት ውህደቱ የእኩዮሽ በሆነና የሁለቱንም ጥቅም ባስከበረ መልኩ መካሄድ አለበት። ይህንን ለማድረግ ምንድን የከለከላቸው? አሁን በተደረገው ለውጥ ተስፋን ቅድም እንዳልኩ የሰነገ ስለሆነ ዲሊቨር ማድረግ አለበት።